ከኢትዮጵያ ልፌ በሰለጠኑት ሀገራት ብሎም ባለም አቀፍ ደረጃ በቆዳ ሕክምና ወይም ዴርማቶሎጂ ታዋቂና ግንባር ቀደም ሐኪምና ተመራማሪ የህብረተሰብ ጤና አጠባበቅ ባለሙያ ሆኜ ለአምስት አስርተ ዓመታት ያህል አገልግያለሁ። በአይን ሕክምናና በኢትዮጵያ የትራኮማ በሽታን መቆጣጠር የዘመቻና ሌሎችም ስኬታማ ሥራዎች ላይ በግንባር ቀደምትነት አስተዋጽኦ ካደረጉ ባለሙያዎች መካከል አንዱም ነበርኩ። የዓለም ሎሬት ዶክተር ጥበበ የማነ ብርሃን እባላለሁ። በለተሰኙ ጥቅምት 22 ቀን 1941 ዓ ም በሐረር ጠቅላይ ግዛት ከናቴ ወይዘሮ የሸዋ ምድር ጽጌና ከአባቴ ሻለቃ የማነ ብርሃን ወልደ ሥላሴ ተወለድኩ። ውልደቴ በሐረር ቢሆንም ያደግኩትና የተማርኩት ግን አዲስ አበባ ነበር። አባቴ ወታደር ስለነበረ በወታደራዊ አለባበሱና ስነ ምግባሩ በመማረኬ ትምህርት ቤት ውስጥ የቦይ ስካውት ሆኜ የተለያዩ መልካም ተግባራትን ሳከናውን አድጌያለሁ። በትምህርት ቤት ውስጥ ምግብ በማጣት ይራቡ የነበሩ አቻዎቼን ሳይ እጅግ አዝን ነበርና ከሌሎች ጓደኞቼ ጋር ሆኜ አስሩ ወንድማማቾች የተባለ ማኅበር በማቋቋምና የተለያዩ የገቢ ማስገኛ ንቅናቄዎችን በመፍጠር ተማሪዎቹ ቀለብና የደንብ ልብስ እንዲያገኙ ብሎም እስከ ዩኒቨርሲቲ እንዲደርሱ በማድረግ የበጎ አድራጎት ተግባርን በታዳጊነቴ ነበር የጀመርኩት። የልጅነት ምኞቴ ዲፕሎማት መሆን ነበር። ነገር ግን በአንድ ወቅት እናቴ በጠና ታማ ሕይወቷ በቀዶ ጥገና እንድትድን ያደረጉትን ሐኪሞች የሙያ ሞገስ በማሰቤ ሕክምና ላጠና ችያለሁ። እንደ ኤሮፓያን አቆጣጠር በ1974 የሩሲያ የወዳጅነት ማኅበር በሰጠኝ የትምህርት ዕድል ወደ ሩሲያ በማቅናት በቀድሞ የሶቪየት ኅብረት የሎቮቭ ስቴት ሕክምና ኢንስቲትዩት ለአንድ ዓመት የሩሲያን ቋንቋ ለስድስት ዓመታት ደግሞ የሕክምና ትምህርትን ተከታትያለሁ። ከሁለት ዓመት በኋላ የቆዳ ሕክምና ትምህርት የሁለተኛ ዲግሪ ለመያዝ በቅቻለሁ። በ1978 ደግሞ በዚያው ሦስተኛ ዲግሪን በክብር ተቀብያለሁ። ከ1972 እስከ 1985 በዩኒቨርሲቲው ሪፈራል ሆስፒታል ውስጥ በአማካሪ ስፔሻሊስትና ተባባሪ ፕሮፌሰርነት ካገለገልኩ በኋላ ወደ ኢትዮጵያ ልመለስ ችያለሁ። ለሙያዬ በገባሁት ቃል ኪዳንና ስነ ምግባር ታማኝ በመሆን ለሰው ልጅ ውድ ሕይወት ሳገለግል ኖሬያለሁ። ዛሬ ላይ የሕክምናው ዘርፍ የገቢ ማመንጫ ኢንዱስትሪ ሆኗል። ዜጎች ፈውስን ፈልገው ወደ መንግሥትም ሆነ የግል ሆስፒታሎች ጎራ ሲሉ ከአቅማቸው በላይ ገንዘብ ይጠየቃሉ። አሁን ላይ አንዳንድ የማኅበረሰባችን ክፍሎች ወደ ጤና ተቋማት መጓዝ ቅንጦት ሆኖባቸው ቤታቸውን ዘግተው ከነስቃያቸው ይማቅቃሉ። በእርግጥ የሕክምና መገልገያ መሣሪያዎችና መድኃኒቶች በከፍተኛ የውጭ ምንዛሪ ወደ አገር ውስጥ መግባታቸው እንዲሁም የኑሮ ውድነቱ አገልግሎቱን ውድ እንዲሆን እንዳደረጉት አምናለሁ። ነገር ግን ባለሙያዎች በእውቀታቸው፣ ባለሀብቶች በገንዘባቸውና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ባላቸው አቅም መረባረብ ከቻሉ ችግሩን መቅረፍ ይችላሉ ብዬ አስባለሁ። የእውቀት ጥቅም ከንዋይ ጥቅም በብዙ ይበልጣል። ወደ ራሴ ስመልሳችሁ በሕክምናው ዘርፍ በተለያዩ ዓለም አቀፍ ዕውቅና ባላቸው መጽሔቶች ላይ ያሳተምኳቸውን ከ60 በላይ የምርምር ወረቀቶችን የሕክምና ተማሪዎች፣ ተመራማሪዎችና ስፔሻሊስቶች በአገናዛቢነት ይጠቀሙባቸዋል። ሌላው በቆዳና በአባላዘር በሽታዎች ላይ ያደረግኳቸው ጥናቶች በኢትዮጵያ ብቻ የተገደቡ ሳይሆኑ በአፍሪካና በዓለም ደረጃ የታወቁ ናቸው። በአለርት ወይም የመላው አፍሪካ የሥጋ ደዌና መልሶ ማቋቋም ማዕከል ሆስፒታል ውስጥ የቆዳ ስፔሻሊስትና የበላይ ኃላፊ በመሆን ያገለገልኩ ሲሆን በሆስፒታሉ የአርመን ሃንሰን የምርምር ማዕከል ውስጥ ከሚሰሩ ዓለም አቀፍ ሳይንቲስቶች ጋር በመሆን በሥጋ ደዌና አባላዘር ሕክምና ዙሪያ የተለያዩ ጥናቶችን አድርጌያለሁ። በቆዳና አባላዘር ሕክምና ዘርፍ ላበረከትኩት አስተዋጽኦና ተሳትፎ ዕውቅና ከማግኘቴም ባሻገር በተለያዩ የአካዳሚና የምርምር ተቋማት በሲቪክና የሙያ ድርጅቶች አባልና የክብር አባል ሆኜ ከመመረጥ ባለፈ የዓለም ጤና ድርጅትና የዓለም ባንክ አማካሪ እስከ መሆን ደርሻለሁ። የሕይወት ዘመን ሥራዎቼ በዚህ ብቻ አይገደቡም። በላይንስ ክለብ ውስጥ የነበረኝ ተሳትፎና አስተዋጽኦ ከፍተኛና አመርቂ ነበር። ዓለም አቀፉ ክለብ ወደ ኢትዮጵያ መጥቶ በአገሪቱ የተለያዩ ሥራዎችን ሲሠራም ተሳታፊ ነበርኩ። የአይን ሞራ ሕክምና በዘመቻ መልኩ ተደርጎ ወደ 80,000 ዜጎች የቀዶ ጥገና ሲያገኙ ከተሳተፉ ሐኪሞች መካከል አንዱም ነበርኩ።
የአይን ህክምናው በዘመቻ ብቻ የሚያልቅ ባለመሆኑ በተለያዩ የሀገሪቱ ክፍሎች የአይን ህክምና ማዕከላት እንዲቋቋሙና የመሰረተ ልማት እንዲሁም የህክምና ግብዓቶች እንዲኖራቸው በማድረግም ትልቅ አስተዋጽኦ አበርክቻለሁ። ትራኮማን ለማጥፋት ለኢትዮጵያ፣ ለሶማሊያ፣ ለኡጋንዳና ለካሜሩን የሚያስፈልገውን የገንዘብ እርዳታ ለማስገኘት የላይንስ ክለብ ኢንተርናሽናል ፋውንዴሽን በመወከል ከኖር ዱባይ ጋር የሚካሄደውን ድርድር በዋነኝነት ከፊት ቀደም ይመርቻለሁ። በኢትዮጵያ እንዲሁም በዓለም አቀፍ ደረጃ በህክምና ሂደት ውስጥ የህክምና ስተት ተብሎ ስለሚጠራው ጉዳይ በስፋት ሰምታችሁ ሊሆን ይችላል። በዓለም የጤና ድርጅት መረጃ መሰረት በዓለም ላይ ለሞትና ለአካል ጉዳተኝነት ከሚዳርጉ 10 ሁኔታዎች ውስጥ አንዱ የህክምና ስተት ሆኖ ይመደባል። እውነት ለመናገር ሰው ሆኖ የማይሳሳት፣ ብረት ሆኖ የማይዝግ፣ እንጨት ሆኖ የማይነድ የለም። የህክምና ሙያ ከፍተኛ ጥንቃቄ ይጠይቃል። ትንሽ የሚባለው የዘርፉ ባለሙያዎች ስተት ከአካል ጉዳት እስከ ህይወት ማጣት ድረስ ዋጋ ያስከፍላል። የህክምና ሙያ ውስብስብ ነው። ስህተቱ በህክምና ባለሙያ፣ በህክምና መሳሪያ፣ በህክምና ሂደት፣ በመዝገብ አያያዝ፣ በአጠቃላይ ሂደት ወይም ስርዓትና በታካሚ ግንዛቤ ማነስ ሊፈጠር ይችላል። ያም ቢሆን ግን በእጃችሁ መዳንን የምትሻ ለሀገር የምትጠቅም ክቡር የሆነች የሰው ልጅ ነፍስ እስካለች ድረስ ስራችሁን ስትሰሩ በከፍተኛ ጥንቃቄና በንቃት ሊሆን ይገባል። በአሁኑ ሰዓት ሀገራችን ኢትዮጵያ የተለየ ስብናን የተላበሱ ባለሙያዎችን ትሻለች። የቆሰለን ገላ ብቻ ሳይሆን የታወከ አእምሮን የሚያክሙ፣ የቀዘቀዘ መንፈስን የሚያሞቁ፣ የተሰበረ ልብ የሚጠግኑ፣ በሰላም ጎዳና ላይ የተነጠፈን አሜኬላ የሚጠርጉ ምሁራንን ከምንጊዜውም በላይ ትፈልጋለች። በስራችሁ የጠፋና የባከነ ጊዜ የሚባለው ካለፈው ሕይወት ደግ ነገር ያልቀሰማችሁበትና ለትውልድ ምንም በጎ ሥራ ያላስተላለፋችሁበት ነው። በእውነቱ ተስፋውን በሕይወት ዘመኑ በእውን ለማየት የቻለ ምሁር ሞቱን ጨርሶ አያስበውም። በሕይወቱ ጸጸት የሌለበት ሰው ሞቱን የሚቀበለው በልበ ሙሉነት በክብር ነው። በሌላ ማኅበራዊ አገልግሎቴ በኢትዮጵያ ቀይ መስቀል ማኅበር የአዲስ አበባ ቅርንጫፍ ሊቀመንበር ሆኜ ባካሄድኳቸው የሰብአዊ እርዳታ ሥራዎች ውስጥ ከሚጠቀስልኝ መካከል የቀድሞ ጦር አባላትን በጤናና በሰላም ወደ ቀያቸው ለመመለስ ባከናወንኩት ውስብስብና አድካሚ እንቅስቃሴ ውስጥ ዋና መተላለፊያ ጣቢያ በነበረው በአዲስ አበባ ከተማ የሰጠሁት የአመራርነት ብቃት ተጠቃሽ ነው። ከመለስተኛ ሁለተኛ ደረጃ ትምህርት ቤት በስካውትነት የተጀመረው ምግባረ ሰናይ በጎ አድራጎቴ እስከ ዕለተ ሞቴ ድረስ አልተለየኝም። ከዚህ በተጨማሪም የኢትዮጵያ ፐብሊክ ዲፕሎማሲ ቡድን እንዲሁም የኢትዮጵያ የርቀ ሰላም ኮሚሽን የሥራ አስፈጻሚ አባል ሆኜ አገራዊ አስተዋጽኦ አድርጌያለሁ። በዚህ አገልግሎቴ ከተለያዩ የውጭ አገር ዝነኛ ድርጅቶች የተቀዳጀኋቸው ሽልማቶች መካከል ከአሜሪካ ባዮግራፊካል ሶሳይቲ የተቀበልኩት የሎሬትነት ማዕረግ እንዲሁም ለሩሲያ ቋንቋና ባህል ላበረከትኩት ታላቅ ተግባር የአገሪቱ ፕሬዚዳንት ቭላዲሚር ፑቲን የሰጡኝ የክብር ንሻን ተጠቃሽ ናቸው። በግል ሕይወቴም ባለትዳርና የሁለት ሴት ልጆች አባት እንዲሁም የሁለት ልጆች አያት ነበርኩ። በመጨረሻም ባደረብኝ ሕመም ምክንያት ቅዳሜ የካቲት 13 ቀን 2013 ዓ.ም በ72 ዓመቴ ከዚህ ዓለም በሞት ተለይቻለሁ። የዓለም ሎሬት ዶክተር ጥበበ የማነ ብርሃን ነበርኩ።